ይህን ታሪክ ስትሰሙ ለማመን ትቸገራላችሁ። ሜትሮን ጨምሮ ዓለም አቀፍ ሚዲያዎች ለጉዳዩ እጅግ በመገረም ዘግበውታል። በሚያስገርም ሁኔታ ብዙዎች ህይወታቸውን ካጡበት የአውሮፕላን አደጋ፣ የመኪና አደጋ፣ የባቡር አደጋን ከመሳሰሉ 7 ትልልቅ አደጋዎች ሌሎች ህይወታቸውን ሲያጡ እርሱ ብቻውን ከ7 ከባድ አደጋዎች ተርፎ ዓለምን ስላነጋገረውና በኋላም ባስገራሚ ሁኔታ ሎተሪ ደርሶት ሀብታም ስለሆነው ስለዚህ ሰው የምንላችኋለን። አብራችሁን ቆዩ። ላይክ፣ ሼር፣ ኮሜንት በማድረግ እየተዝናኑ ቤተሰብ ይሁን። በምስሉ ላይ የምታዩት ሰው ፍራንክ ሴላክ ይባላል። በዓለም ላይ እድለኛ ከሆኑ ሰዎች መካከል ተወዳድሮ የሚደርስበት የለም። ፍራንክ ክሮሺያ የሙዚቃ አስተማሪ ሲሆን ለመጀመሪያ ጊዜ አደጋ ያጋጠመው በባቡር ሲጓዝ ነበር። የሚሄድበት ባቡር ሐዲድ ጥሶ ወንዝ ውስጥ በመግባቱ 17 ተሳፋሪዎች ወዲያውኑ ሲሞቱ፣ ፍራንክ ግን የባቡሩን መስኮት ሰብሮ በመውጣትና በመዋኘት ቀላል ጉዳት ቢያስተናግድም ራሱን አትርፏል። ለሁለተኛ ጊዜም የታመመች እናቱን ለመጠየቅ ዛግሬብ ከምትባል ቦታ ተነስቶ ሬጂካ ወደምትባል ቦታ በአነስተኛ አውሮፕላን ሲጓዝ አውሮፕላኑ ተበላሽቶ ለመከስከስ ወደ ታች ሲያምዘገዝግ ፍራንክ አውሮፕላኑ ከነበረበት ከ800 ሜትር ከፍታ ላይ ከአውሮፕላን ውስጥ ዘሎ በመውጣት የተከመረ እህል ላይ በማረፍ ሕይወቱ ለማመን በሚከብድ መልኩ የተረፈ ሲሆን፣ አውሮፕላን ውስጥ የነበሩ 2 ተሳፋሪዎች አውሮፕላኑ በመከስከሱ ሕይወታቸው አልፏል። ቀሪዎቹም ከባድ ጉዳትን አስተናግዷል። ፍራንክ ይህ የአውሮፕላን አደጋ ካጋጠመው ከ2 ዓመት በኋላም በአውቶቡስ ሲጓዝ አውቶቡሱ ፍሬም በጥሶ ገደል ውስጥ በመግባቱ 4 ሰዎች ሲሞቱ ፍራንክ ግን ሊተርፍ ችሏል። ከዓመታትም በኋላ የራሱን መኪና እያሽከረከረ ሳለ በመኪናው ላይ እሳት በድንገት በመነሳቱ በፍጥነት ከሚሄደው መኪና ዘሎ በመውጣት ራሱን ሊያተርፍ ችሏል። በአስገራሚ ሁኔታ ከጥቂት ዓመታት በኋላም በመንገድ ላይ ፍራንክ በእግሩ እየተጓዘ ሳለ በአውቶቡስ ተገጭቶ የመጎዳት አደጋ ቢደርስበትም አሁንም ሕይወቱ ሊተርፍ ችሏል። በሚያስገርም ሁኔታም ከደረሰበት የመኪና አደጋ አገግሞ በ1996 ዓ.ም የራሱን መኪና እያሽከረከረ በነበረበት ወቅት መንገድ በመሳት ገደል ውስጥ መኪናው ቢገባም ፍራንክ ግን የዛፎችን ቅርንጫፍ በመያዝ ሕይወቱን ሊያተርፍ ችሏል። ፍራንክ 7 የሚያህሉ ከባድ የሞት አደጋዎችን ለማመን በሚያስቸግር ሁኔታ አልፎ 73 ዓመት ዕድሜውን ካከበረ ከጥቂት ቀናት በኋላ የ900,000 ዩሮ ሎቶሪ አሸንፏል። በደረሰውም ሎቶሪ ለራሱና ለቤተሰቦቹ ቤትና መኪና በመግዛት ቤተሰቦቹን አስደስቷል። ታምረኛው ፍራንክ በ87 ዓመቱ በተፈጥሮ ሞት የሞተ ሲሆን፣ ፍራንክ በዓለም ታይቶ በማይታወቅ መልኩ ከትልልቅ የሞት አደጋዎች በተደጋጋሚ በመትረፍ የዓለም እድለኛው ሰው በመባል በታሪክ ተመዝግቦ ይገኛል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። ላይክ፣ ሼር፣ ኮሜንት በማድረግ እየተዝናኑ ቤተሰብ ይሁኑ።